እንደምናችሁ ውድ የዚህ ቻናል ተከታታዮች ባላችሁበት ሰላምና ጤና እየተመኘሁኝ የእናንተው ሮዲ ነኝ ከኢትዮሶፍት። ዛሬ አንድ ቀላል የሎጎ ማስተካከያ ሶፍትዌር ላሳያችሁ መጥቻለሁ። አብራችሁን ቆዩ። እሺ ሶፍትዌሩ ይሄን ይመስላል። በጣም ለአጠቃቀም ቀላልና ኃይለኛ ሎጎ ማስተካከያ ነው። እርግጠኛ ነኝ እንደምትወዱ ተስፋ አደርጋለሁ። ምንም አይነት ሲሪያል ነምበርና አክቲቬሽን ኮድ አይጠይቅም። ቀጥታ እንደወረድን ወደ ኮምፒውተር ኢንስቶል ማድረግ ብቻ ነው። አወራረዱንና አጠቃቀሙን አሁን አብረን የምናይ ይሆናል። የምናወርደውን ሊንክ በዲስክሪፕሽን ውስጥ ላስቀምጥ ነበር። ያው እንደምታውቁት የሶፍትዌር ነገር ባለቤቱ ካየው ቶሎ ሊንኩን ስለሚዘጋብን ስለሚችል ነው። ለዛ ነው የስልክ ቁጥር ያስቀመጥኩት። ሶፍትዌሩን ከወደዳችሁት የቴሌግራም ገጻችን 24 ሰዓት ክፍት ነውና መልእክቱን እንደላካችሁ ወዲያውኑ ሊንኩን ታገኙታላችሁ። ለአሁኑ ወደ አስተምሪ እናልፍ።
በዚህ መልኩ በቀላሉ አውርደን እንጠቀማለን። ሶፍትዌሩን ከወደዳችሁት በቴሌግራም ስልክ መልእክቱን ጻፉልኝ፣ ወዲያውኑ ሊንኩን ታገኙታላችሁ። በተረፈ ለቻናሌ አዲስ የሆናችሁት ሰብስክራይብ እና የደውል ምልክት በመጫን እንድትተባበሩልኝ ጠይቃለሁ። በሌላ ክፍለ ጊዜ እስከምንገናኝ ቻው።